سلام تينا استلن يتوه داتشو يشجر تايمز بيت سبوتش عندما نلاتشو يلتو يمرجات نقراتشن من نوت جمرة يكاتي تاسوستكن هو لتشاسر مستمر تمرت لتهم هم مسلين جينيالن بشجر تايمز يمرجات نقراتشن ميدا سسو عبيت قدوس كتارجوناتشو بأصلك أشجس يتبتنو عندما توه سباتنيو يادوا دل بال بجنرالو يتمرو وتدري تريتنا زمن يتور مسرعو جتايو بيت بال اندي تلفا يتنقراتشن اكالو በርካታ ህዝብ ቁጣን የገለጸበትና የመንግስት መልክ እየተቀየረ መጥቷል የተባለበት ይባል ምን አይነት ክስተቶችን አሳለፈ የጥንቅራችን አካል ነው እንደተለመደው እየሰማችሁ አብራችሁን ቆዩ የዘውትራክ ፕሮታ ግብዣችን ነው ወደ ዝርዝር ጉዳያችን አብራችሁ ከዚህ አስቀድመን ለቻናላችን አዲስ ሆናችሁ ሰብስክራይብ ያደረጋችሁ ወዳጅነታችሁን እንድታጠናክሩም ባክብሮት ጋብዘናል ወደ ጉዳያችን አመራን 127ኛው ያድዋ ድል በዓል በዛሬው ዕለት በተለያዩ ስነ ስርዓቶች ተከብሯል እጅግ የበዛ ውዝግብም የነበረበትና ከወትሮ በተለየ መልኩ ደብዝዞ ህዝብ ተቀይሞ ከፍቶት አንገቱን ደፍቶና ተቆጥቶም ይዋለበት ነበር ለበነት ያክል ዘንድሮ ለ127ኛ ጊዜ የሚከበረውን ያድዋ ድል በዓል ለማክበር ከተለያዩ አካባቢዎች በአዲስ አበባ ሚኒልክ አደባባይ የተሰባሰበው ከፍተኛ ቁጥር ያለው ህዝብ ወደ አደባባዩ እንዳይገባ ተከልክሎ የነበረበት በጸጥታዎችም የተበተነበት አጋጣሚ ነበር ከአንድ የሙለት ጊዜ አስለቃሽ ጭስ ወደ ህዝቡ ተተኩሶ በደምቀት ሊከበር በነበረው በዓል ላይ በረዶው ተበትኖበታል ከቀናት በፊት ከጋዜጠኞች ጋር ውይይት አድርገ የነበረውትና የበዓል አከባበሩን የሚመራው የሀገር መከላከያ ሰራዊት ኮሚቴ ሰብሳቢው ጀነራል አባው ታደሰ በዚህ በዓል የሀገር መከላከያ ድሉን የሚመጥን ዝግጅት እያደረገ ቢሆንም ባንዲራ ቲሸርት ባነር ያዙ የበዓሉ አክባሪዎች ወጣቶች ጋራ ግርግር የመፍጠር ፍላጎትም አላማም የለንም ብለው ነበር ነገር ግን በሚኒልክ አደባባይ የነበረው የበዓል አከባበር እንደታሰበው ሳይሆን ቀርቶ በረብሻ መበተኑን የሰማ ነው ህዝቡ በጸጥታዎች በኃይል መበተኑን ተከትሎ በአደባባዩ እንደከዚህ ቀደሙ ደማቅ ድባብ እንዳይታይም ምክንያት ሆኗል 27ኛውን የአድዋ ድል በዓል ለማክበር ከማለዳው አንስቶ ከተለያዩ አካባቢዎች የተሰባሰበው ህዝብ ወደ ሚኒልክ አደባባይ እንዳገባ መከልከሉንም ታዝበናል ፎቶግራፍ ለመነሳት ወደ አደባባዩ ያመሩ አክባሪዎችን ብላይም አስለቃሽ ጭስ መጠን ደብዝዞ ይዋለበት አጋጣሚ ሲፈጠር በመንግስት ደረጃ የተያዘው መርሃ ግብር ደግሞ በግዙፍ ወታደራዊ ሰልፎች ትርኢቶችና የጦር መሳሪያዎች ትውውቅ እንደዚሁም የአየር ኃይል ጀቶች ትርኢታጅቦ ነበር በመስቀል አደባባይ የተካሄደው ዛሬም እንደሰሞኑ የ27 ጀቶች በአዲስ አበባ ሰማይ ስር እጅግ ዝቅ ብለው ሲወነጨፉ አርፋፍደዋል የዘንድሮ የድል በዓል አድዋ የአንድነት የጀግንነትና የጽናት ተምሳሌት በሚል መሪ ቃል በተለያዩ የኢትዮጵያ ክፍሎች እንዲከበር በተያዘው የመንግስት እቅድ መሰረት አዲስ አበባን ጨምሮ በተለያዩ ከተሞች ለማክበር ሙከራ ተደርጓል በዓሉ ምክንያት በማድረግም በአዲስ አበባ ንጋት ላይ መድፍ ተተክሷል ድሉ በተለይም በአዲስ አበባ በመስቀል አደባባይ የተከበረ ሲሆን በበዓሉ ላይ የኢትዮጵያ ሀገር መከላከያ ሰራዊትና የፌደራል ፖሊስ የተለያዩ ወታደራዊ ትርኢቶችም የተስተዋሉበት ነበር የሀገሪቱ የመድር ኃይል የታጠቃቸው ዘመናዊ ጦር መሳሪያዎች የታዩበት ለህዝብ የተዋወቁበት እንደዚሁም ከተለያዩ የሰራዊቱ ክፍሎች የተውጣጡ የመከላከያ ሰራዊት የፌደራል ፖሊስ የአየር ኃይል የጸጥታ ኃይሎች ትርኢት ያሳዩበት አጋጣሚም ነበር በዓሉ በአዲስ አበባ ሚኒልክ አደባባይ ላይ ፕሬዚደንት ሳህለወርቅ ዘውዴና አባት እንደዚሁም እናት አርበኞች ጥቂት ሰዎች የአዲስ አበባ ከተማ አስተዳደር ተወካዮች በተገኙበት የአበባ ጉንጉን የማስቀመጥ ስነ ስርዓት ነበር ተከናውኖ የታለፈው በመስቀል አደባባይ ደግሞ የመከላከያ ሰራዊት ከፍተኛ ጀነራል መኮንኖች የክልል ርዕሳነ መስተዳድሮችና ሌሎች ከፍተኛ ባለስልጣናት የተገኙበት ሲሆን የጦር አለቆች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተከታዩን መልእክት አስተላልፈዋል በአድዋ የድል መንፈስ አንድነቱን የጠበቀና ሀገር አቀፍ ሀገራዊ ፍቅሩ ከፍ ያለ ሰራዊት እየገነባ ነው ብለዋል ፊልድ ማርሻል ብርሃኑ የጦር አለቆች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሲቀጥሉ ጀግና የመከላከያ ሰራዊት ከአባቶቹ በወረሰው ጀግንነት አንድነትና ጽናቱን ጠብቆ እየተገነባ ይገኛል በናቸው ሰራዊቱ ከአባቶቹ የተረከባትን ነጻ ሀገር ለትውልድ ለማስተላለፍ የተለያዩ ስራዎች እየተሰሩ እንደሚገኝ የገለጹት ጠቅላይ ኤታማዦር ሹሙ የዘመናችን አድዋ ለሆነው የታላቁ ህዳሴ ግድብ እየተደረገ ያለውን ተሳትፎና ጥበቃ በምሳሌነትም አንስተዋል የመከላከያ ሰራዊት የአድዋን ድል በዓል ከመላው ህዝቡ ጋር በድምቀት በማክበሩ መደሰታቸውንና መጪውን የአድዋ ድል በዓል ከአፍሪካ ወንድሞች ጋር በመሆን ከዚሁ በላቀ ሁኔታ ለማክበር እንደታቀደም ነው የገለጹት ለ127ኛ ጊዜ በመስቀል አደባባይ በተከበረው የአድዋ ድል በዓል የሀገር መከላከያ ሰራዊት የምድርና የባህር ኃይል ወታደራዊ ሰልፍ ያሳይ ሲሆን ይህ ከደርግ መንግስት በኋላ ለመጀመሪያ ጊዜ የታየ ክስተት ነው ተብሎለታል የኢትዮጵያ አየር ኃይል በተዋጊ ሄሊኮፕተሮችና ጀቶች የአየር ላይ ትርኢቶችን አሳይቷል የመከላከያ ሰራዊት ዘመናዊነትን የሚያረጋግጡ ወታደራዊ ተሽከርካሪዎችና ብረት ለበሶችም የትርኢቱ አካል ስለመሆናቸው የመከላከያ ሰራዊት ይፋዊ የማብራሪያ ትስስር ገጽ አስታውቋል የእለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግናለን በያላችሁበት ሰና ጊዜ እንደሆን ተመኝተናል የሸገር ታይምስን ዜናዎች ተንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ ለቻናላችን አዲስ ሆናችሁ ሰብስክራይብ ያደረጋችሁ ወዳጅነታችሁን አጥናክሩ ስንል ባክብሮት ጋብዘናችኋል
ቴምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።